بسمها وولد ومنفس كبوس أحد وأملاك آمين. سبحان الإجزابير وسمايات وسلام لمدر سمرت ولسب يلوك عصم جيل مئراف ولد يتودد راجو تكبر راجو بحقر راجين إثيوبيا بيهوب من العالم يمتقنيو أرتدوك ساويان أرتدوك ساويات አጠቃላይ ክርስቲያኖች ሁሉ እንኳን ለ2009 ዓመተ ምህረት የጌታችን የመድኃኒታችን የኢየሱስ ክርስቶስ በዓለ ልደት በሰላምና በጤና በበረከት ተጠብቆ አደረሳችሁ። ይህ በዓል ለኛ ለክርስቲያኖች እጅግ ታላቅ በዓል ነው። የሰማይ መልአክ መልአኩ ለእረኞች በሚነግራቸው ጊዜ ለሕዝቡ ሁሉ የሚሆን ታላቅ የምስራች ቃል እነግራችኋለሁ ብሎ እንዳበሰራቸው ለሕዝቡ ሁሉ ለኛ ለአማኞች ሁሉ በጌታችን በኢየሱስ ክርስቶስ ለምናምን ክርስቲያኖች ሁሉ ታላቅ ከምንም በላይ የሆነ በዓላችን ነው። ምክንያቱም የክርስቶስ መወለድ ዓለምን ሁሉ ለማዳን ለዓለም ሁሉ ቤዛ ለመሆን ነው መድኃኒታችን ኢየሱስ ክርስቶስ የተወለደው። አስቀድሞም በእናቱ ማህፀን በቅድስት ድንግል ማርያም ማህፀን እያለ በማቴዎስ ወንጌል እንደምናነበው ምዕራፍ 1 ለዮሴፍ እነሆ ከርሷ የሚወለደው የተጸነሰው ከመንፈስ ቅዱስ ነው። ጮኛን ማርያምን ለመውሰድ አትፍራ ወንድ ልጅ ተወልዳለች እሱም ህዝቡን ሁሉ ከኃጢአታቸው ያድናቸዋል ብሎ እንደተናገረ የሰማይ መልአክ እንደመሰከረ ህዝቡን ሁሉ ከኃጢአት ለማዳን ከባርነት ነጻነት ከጨለማው ለብርሃን እንዲወጣ መጣ። ነቢያት ይህችን ዕለት ለማየት ብዙ ጊዜ ይመኙ ነበር። ነቢያት ጾሙ ይጸልዩ ነበር ሱባኤ ይይዙ ነበር ይህችን ሰዓትና ይህችን ለማየት ይፈልጉ ነበር። ስለዚህ ነው ጌታ በማቴዎስ 13 ላይ ተጽፎ እንደምንመለከተው ከናንተ በፊት የነበሩ አባቶቻችሁ ነቢያት ይህችን ዕለት ማየት ይፈልጉ ነበር ይህንን ድምጽ መስማት ይፈልጉ ነበር ይህንን ሁኔታ እንክንውን ማየት ይመኙ ነበር ነገር ግን አላዩ። የናንተ ያዩ አይኖቻችሁ የሰሙ ጆሮዎቻችሁ ግን የተመሰገኑ ናቸው በጽዋናቸው እንዳለው ሁሉ ጊዜው ሲደርስ ሰዓቱ ሲደርስ እግዚአብሔር የወደደው ሰዓት ሲደርስ ይላል በገላትያ 4 ላይ እነሆ እግዚአብሔር ጊዜው በደረሰበት ሰዓት እነሆ ልጁን ወደ ዓለም እንደላከ ይናገራል። ስለዚህ ክርስቶስ ለኛ ሰላማችን ነው። ክርስቶስ ለኛ ህይወታችን ነው። ከጨለማ ወደ ብርሃን ይወጣንበት ነው። ኢሳይያስ በዘጠነኛው ምዕራፍ ላይ ሲናገር በጨለማ የነበረ ህዝብ ታላቅ ብርሃን አየ በሞት ጥላ ገር ለነበሩም ብርሃን ወጣላቸው እንዳለው በዛ ዘመን በነቢያቱ ዘመን በቀደመው በዚያ በጨለማው ዘመን ሰዎች ምን የጽድቅ ሥራ ቢሰሩ ጽድቃቸው ሁሉ ከደመና በታች የነበረበት ጊዜ ነው። ስለዚህ ነው ኢሳይያስ በ64ኛው ምዕራፍ ላይ ጽድቃችን የመርገም ጨርቅ ሆነ ይላል። ምንም አይነት የጽድቅ ሥራ ቢሰራ በጨለማ ውስጥ ነበሩ። ሰውና እግዚአብሔር ያስታርቅ የቻለ የለም። ስለዚህ ሰው ከእግዚአብሔር ጋር ሰው ከራሱ ጋር ያስታረቀ አንድ ልጁ መድኃኒታችን ኢየሱስ ክርስቶስ ነው። ስለዚህ እኛን ለማዳን በቤተልሔም ተወለደ። እረኞች ይህን የምስራች ሰምተው ለመጀመሪያ ጊዜ ከሰማይ መላእክት ጋር ሆነው እግዚአብሔርን አመሰገኑ። ዘመሩ ስለ ሰላም ዘመሩ ስለ ሰላም እግዚአብሔርን አመሰገኑ። ያንን ተአምራት ያንን ድንቅ ነገር ተመለከቱ። ሄደው ለጌታ ሰገዱ። በቤተልሔም ዋሻ ጌታን ከእናቱ ጋር አገኙ። ስለዚህ ዛሬም ሁላችንም ወደዚህ ወደ አማናዊቷ ዋሻ ቤተክርስቲያን ስንመጣ መድኃኒታችን ኢየሱስ ክርስቶስን ከእናቱ ከድንግል ማርያም ጋር ከቅዱሳን ጋር እናገኘዋለን። እውነተኛይቱ ቤተልሔም ይህች ናት። ዛሬ በሀገራችን እያንዳንዱ ቤተክርስቲያን ቤተልሔም አለ።
جيتا يتولد بات بيتلهم قدس سغا وكبر دمو يميزغاجبات لسو لجوج لهاطيات يميفتت بات لذلك كلاتشنم زاري كزيش كاماناويتوا بيتلهم واشا ይህንን በረከት እንድንቀበል ይህም ለዓለም ሁሉ የሆነ ሰላም እያንዳንዳችን ከክርስቶስ ባገኘነው ሰላም እንድንጠቀምበት ዓለም እንደምንመለከተው በአሁኑ ጊዜ ብዙ ሰላም የለም በየቦታው እናየው ሁሉ አሳዛኝ ነገር ነው ይልቁንም በክርስቲያኖች ላይ የተፈጸመ ያለው መከራ የከፋ ነው በዚሁ እንኳን በቀርቡ በግብጽ ክርስቲያኖች ወገኖቻችን ላይ የደረሰው አሰቃቂ ሆነ በጸሎት ላይ በአምልኮት ላይ ያለው የተፈጸመው መከራና የደረሰባቸው እልቂት ምን ጊዜም ከህሊናችን የማይጠፋ ነው ቀደም ሲልም እንዲህ አለ ወደፊትም ይኖራል ይሄ በክርስትና ህይወቱ ስንጓዝ ከጌታ የተማርነው ነው እሱ ስለኛ መከራን የተቀበለው በዕለተ ዓርብ የስቅለት ዕለት አይደለም መከራው የሚጀምረው ገና ከጽንሰት ነው የሚጀምረው ለሰው ልጆች የተቀበለው መከራ ገና ከእናቱ ማህፀን ጀምሮ ያለ ነው እስከ ቀራንዮ አደባባይ ከቤተልሔም ዋሻ እስከ ቀራንዮ ድረስ ለሰው ልጆች መከራ የተቀበለበት ነውና ይሄንን ሰላም ተጠብቀነው ለምንኖር ይገባል እግዚአብሔር ሰላም ያጡትን ሰላም እንዲሰጥ እግዚአብሔር አምላክ የተበተኑትን እንዲሰበስብ ለሀገራችን ኢትዮጵያ ለዓለም ሁሉ ሰላምን እንዲሰጥ በከብርሃነ ልደቱ ተካፋዮች እንድንሆን ወለተኛው ብርሃን በእኛ ልቦና ውስጥ እንዲያበራ በእኛ ልቦና ውስጥ በንስሐ መድኃኒታችን ኢየሱስ ክርስቶስ እንዲወለድ ንስሐ መግባት መታደስ ነው እንደገና መወለድ ነውና በንስሐ እየታደስን ወደሱ እንድንቀርብ ቅዱስ ፈቃዱ ይሁንልን በዓሉ የሰላም የፍቅር የበረከት የአንድነት በዓል ያድርግልን በሀገራችን ኢትዮጵያም ያላችሁ ምዕመናን ይህንን በዓል በመታከብሩበት ጊዜ የታሰሩትን በመጠየቅ የታመሙትንም በመጠየቅ በማጽናናት የተራቡትን በመመገብ በበጎ ስራ እናከብረው ይገባናልና እግዚአብሔር አምላክ ይህ ዘመን የታሰሩ የሚፈቱበት የታመሙ የሚፈወሱበት ችግራቸው ሁሉ የሰው ልጆች ችግር ተወግዶ በክርስቶስ ሰላማችንን የሚሰፍንበት ዘመን እንዲያደርግልን የሱ ቅዱስ ፈቃዱ ይሁንልን የእመቤታችን ረድኤትና በረከት በሁላችንም ላይ ይደር አሜን